ሰላም ለናንተ ይሁን ሐዋርያው ዳንኤል ጌታቸው ከለንደን ነኝ ዳግም በመወለድ ውስጥ ያለ የእግዚአብሔር ስጦታዎች ወይም ፓኬጁ እግዚአብሔር እያንዳንዳችንን ወደ ራሱ መንግስት ካመጣን በኋላ እያንዳንዳችንን ሊባርከን ወዶ ነው እግዚአብሔር አቅሙን ሀይሉን ስርዓቱንና እና ሁሉን ነገር አሸክሞን ነው አንድ ላይ ምን ያደረገው እስከነ ፓኬጁ የሰጠን የማይችለውን እግዚአብሔር አደርጋለው አይልም ስለዚህም ባለፈው ማለት ባለፉት ቀናቶች የጀመርናቸውን የአሸናፊነት ህይወት ወይም ደግሞ ኦቨርካም ማድረግ ኦቨርካም የሆነ ላይፍ መኖር እንችላለን የአሸናፊነትን ህይወት መያዝ እንችላለን በዚህ በአሸናፊነት ህይወት ውስጥ እግዚአብሔር ኦረዲ አድርጎታል ያደርግልናል ገና እናሸንፋለን ብለን አናምነም አሸንፈናል ብለን ነው የምናምነው ለምን ቢባል እግዚአብሔር ኦረዲ ስራውን ሰርቶታል ብለን ስለምናምን እግዚአብሔር በሰራው ስራ ላይ ነው የተፈጠር ነው እግዚአብሔር በማይችለው ነገር ላይ አይደለም ያለን በሚችለው ነገር ላይ ነው ያለን እግዚአብሔር ከኛ ጋር ሲኖር ሁሉን ነገር እንደሚችል ያውቃል ለዚህም ነው መጽሐፍ ቅዱስ ለሚያምን ሁሉ ይቻላል አለ ስለዚህ የሚያምነው ማን ነው ሲባል እኔ እና እናንተ ነን ስለዚህ እያመንን ስንሄድ እየቻለን እንሄዳለን ኤክሰርሳይዝ ደግሞ ማድረጋችን የመለኮታዊ እንቅስቃሴያችንን ያፈጥነዋል ስለዚህ አሸናፊ ነኝ የሚለውን የመጀመሪያና የመጨረሻው የእግዚአብሔር አስተሳሰብን ወደኛ ለማምጣት እግዚአብሔር ሁሉ ጊዜ መጽሐፍ ቅዱስን ነው የሰጠን እንጂ ሌላን አይደለም ለምን ይመስላል መጽሐፍ ቅዱስ የምታጠናው በብዛት የምታጠናው አሸናፊዎችን ነው ለምን አሸናፊዎችን ማጥናት አስፈለገ እግዚአብሔርም የሚያስታውሰው በእያንዳንዱ ምዕራፎች ላይ ለሌላዎቹ ትውልዶች ሲያስተላልፍ አሸናፊ የሆኑ ሰዎችን ነው የሚያስቀምጠው በእምነታቸው ያሸነፉትን አይገርምህ መጽሐፍ ቅዱስ ራሱ የምታጠናው እስቲ ለምሳሌ እንመልከት እያሱና ካሌብ አስራ ሁለት ሆነው ወደ ሊሰልሉ ምድሪቷ ነው ሄዱ ከአስራሁለቱ ሁለቱ እያሱና ካሌብ ነገር ግን አስሮቹ እኮ እስራኤል ምን ያላቸው ናቸው የመረጣቸው ናቸው ልክ እንደ እያሱና እንደ ካሌብ የተመረጡ ናቸው ነገር ግን ወጥተው ተመልሰው ሲመጡ የተሸነፈ ዜና ይዘው ስለመጡ ስለ እነሱ ኢቨን ስማቸውን እንኳን አናቀው ምንም ማስታወሻም የለንም እግዚአብሔር ማንስቷቸው ያቅም እንደዚሁም ደግሞ አሸናፊዎች ናቸው ምክንያቱም እግዚአብሔር ከአንተ ጋር ከሆነ ልዩ መንፈስ ካለ አሸናፊ ነ የሚያሸንፈው መንፈሱ እንጂ አንተ አደለም መንፈሱ ላይ ባለው የእምነት አሰራር ነው የሚሰራው እንግዲህ ያውስ በእምነት ወደ ሆነው የህይወት ሲስተም እንሄድ በእምነት ወደ ወደ እግዚአብሔር ሀሳብ እንምጣ ትናንትና ትንሽ ጨረፍ አርጌ ነግሬያቸዋለሁ ለአዛብ የተሰጠ አለ እንዲሁም ደግሞ ለክርስቲያን የተሰጠ የእምነት ሲስተም አለ ለምሳሌ ብትናገሩ ብታወሩ ወይም ደግሞ ያላችሁትን ነገር ብታምኑ ይሆንላችኋል አለ በአዲሱ ኪዳን ለሀዛብ የተሰጠ ነው እንዲሁም ደግሞ የሚገርመው ነገር በውስጣቸው ደግሞ እግዚአብሔር ቃል ለመጣላቸው ሰ የእምነታቸው ማነስ ብሎ ተናግሯል ስለዚህ በሁለቱ መካከል ልዩነት አለ እምነት የሚጠበቅብን ሰዎች አለን ስለዚህ ደግሞ እምነት የማይጠበቅባቸው ሰዎች ነገር ግን የሚናገሩትን የሚያምኑ ሰዎች አሉ ስለዚህ የትኛውን ሰው መሆን ትፈልጋለ አንተ ገርግጥ ነግር ያልከውን ነገር ብታምነው ይሆንልል ያደረከው ነገር በውስጥ አምነ ባትጠራጠረው ተራራን ተነቅለይድ ብትለው እንኳን ይሆንልል እንግዲ ውስጥ በእርግጥ ነግር አለው አንተ የእግዚአብሔር ልጅ ነ የእግዚአብሔር ልጅ ከሆንክ ደግሞ ወራሽ ነው ወራሽ ከሆንክ ደግሞ የእግዚአብሔርን ቃል ነው የምትወርሰው እስኪ ወደዚህ እንምጣ ወደ ቸርች የምትሄደው ለምንድን ነው ዛሬ ቀን አሁን ለምሳሌ በዚህ ቁጭ ብለ የምታኝ ለምንድን ነው ለምንድን የእግዚአብሔርን ቃል ለመስማት የፈለግከው እግዚአብሔር ሁሉ ነገር አለው እንላለን እግዚአብሔር ሁሉ ነገር ካለው በእርግጥ እግዚአብሔር ቤት አለው ስንል የት ቤት የት ጋር ምናምን ብለን ስናስቀምጠው በምድር ላይ የምንመለከተው እግዚአብሔር የሰራው ቤት ወይም ደግሞ መላእክቶችን ልኮ ቀጥቅጦ ያስቀመጠው የብረት ቤት ወይም ደግሞ የጭቃ ቤት ወይም ደግሞ የግንብ ቤት ምናምን የለም ነገር ግን እግዚአብሔር ቤት አለው ብለን እናምናለን ምን አይነት ቤት ስንል እግዚአብሔር ያለው ቤትማ ሁሉም የሱ ነው ቤቶች ሁሉ የእሱ ናቸው ማን ሰራው እሱ ሰራው አልሰራውም ነገር ግን በቃሉ አማካኝነት ይመጣና እግዚአብሔር እኔ ቤት ሰርቼ ይላል ለምን ሲባል እግዚአብሔር ቃል ነው ያለው ስለዚህ ቃሉን ሲሰጥህ የተሰሩ ቤቶች ምድር ላይ ያሉ በሙሉ ከሱ ማቴሪያል ከቃሉ የተሰሩ ናቸው ስለዚህ የሚገርሙ ማንም ሰው እየስራው ከቃሉ ጋር አምጥቶት ነው የሰራው ስለዚህ እግዚአብሔር ያንን አስወሩ ሰው ይሰጣል ወራሽ ያደረገ ቃሉን ነው ስለዚህ ቃሉ ማንም ይስራው አዛብ የሚስራው ማንም ይስራው የትኛውም ሰው ያምጣው ነገር ግን ቃል የሚወጣው ይሰራላል ልክ እንደዚሁም የእግዚአብሔር መንፈስ አሰራር በርግጥ ነግራለሁ ቃል ለመቀበል ነው አሁን ቁጭ ያልከውና ቃል ስነግረ ወራሽነትህ ቃል ነው ስለዚህ እግዚአብሔር ሁሉም አለው ስትል ቃል ነው ያለው ምን የሚል ሁሉም አለኝ የሚል ስለዚህ ያንን ሁሉም አለው የሚለው ቃል ሲወጣ ይወርሳ ለዚህም ነው የእግዚአብሔር ቃል ሰማይና ምድርን ፈጠር እንላለን የእግዚአብሔር ቃል ሰማይና ምድርን የፈጠረው በምንድን ነው በቃሉ ነው ስለዚህ ቃሉ ሲወጣ ምን ይሆናል አንተን የሚወርሳል ሁሉነችን የሚወርሳል እግዚአብሔር አውሮፕላን አስወርሳሃለሁ ቢ የተሰሩ አውሮፕላኖች በምድር ላይ የፈለገ ፋክተሪ የሰራው ሊኖር ይችላል ነገር ግን ከእግዚአብሔር ቃል ምን ይሆናል አስወርሳለሁ ሲል ቃሉን ወረስከው አንተ ቃሉን ከወረስከው በኋላ አውሮፕላን ላንተ መጣል ማለት ነው ስለዚህ ቃል ለመቀበል ነው ቁጭ ያልከው ማለት ነው እንግዲያውስጥ ቃል ለመቀበል ቁጭ ካልክ በዚህ ሰዓት ላይ አንድ ነገር ነግረሃለሁ አሸናፊ ነ እኔ ነግር ያለው አሸናፊ ነው አለምን ሁሉ አሸንፋል ሴጣንን ሁሉ አሸንፋል ውድቀትን ሁሉ አሸንፋል ሁሉ ነገር ተሸንፏል ከአንተ ጋር የሚቆም ማንም የለም አንተን የሚገዳደር ማንም የለም ለምን ብትለኛ አንተ አሸናፊ ነሀ አንተ ምክንያቱም አሸንፋችኋል እናንተ ዓለምን አሸንፋችኋል ሴጣንን አሸንፋችኋል ነገስታትንና እያላንን አሸንፋቸዋል ሁላችሁም አሸናፊዎች ናችሁ ብሎናል ስለዚህ እኛ አማኞች ነን የያዝነውን ቃል ይዘን ብንሄድ እግዚአብሔር ደግሞ ምን ይላል ማሸነፉን በእኛ ውስጥ ይገልጥልናል እንግዲያውስ ወደዚህ ወደ እግዚአብሔር ሲስተም እንምጣ ወደ እግዚአብሔር ሀሳብ እንምጣ ለምን እግዚአብሔርን አናምነውም እግዚአብሔር እኮ የሚፈልገው ነገር በእኔና በእናንተ መካከል ባለ እምነት መጠቀም ነው እግዚአብሔር እኮ አንድ ትልቅ ፍሬም የሆነ ነገር ሰጥቶናል እስቲ በጽሐፍ ቅዱሳችን የሚለውን እንመልከት አንደኛ ቆሮንቶስ ላይ እንይ አንደኛ ቆሮንቶስ ምዕራፍ ሶስት ላይ እንመልከት ምዕራፍ ሶስት ላይ ጳውሎስ የተናገራቸው ነገሮች ናቸው ምራፍ ሶስት ላይ ከቁጥር ሀያ ጀምሮ የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱም ጥበበኞች በተንኮላቸው የሚይዝ ደግሞም ጌታ የጥበበኞችን ሀሳብ ከንቱ እንደሆነ ያውቃልና ተብሎ ተጽፏልና ካል በኋላ የዚች ዓለም ጥበብ እናያወራው ምንድን ነው የታወቀ ነው የዚች ዓለም ጥበቡ ሁልጊዜ ጊዜ ምንድን ነው ስ የዚች ዓለም ጥበቡ ወዴት የሚሄድ ነው ሲባል የዚች ዓለም ጥበቡ እዚሁ ምድር ላይ የሚቀር ነው እዚሁ ምድር ላይ የሚቀር ነው ጉልበት የለውም ሀይል የለውም አቅም የለውም ሊንቀሳቀስ አይችልም ስለዚህ የዚህ ቻለም ጥበብ እዚሁ ምድር ላይ ያለ ነው ነገር ግን የእግዚአብሔር ጥበብ ብለን ስናስቀምጠው በዚህ በእግዚአብሔር ጥበብ ውስጥ ያለ የህይወት ሲስተም አለ እስቲ እንመልከት የእግዚአብሔር ጥበብ ስለዚህ እንዲህ ይላል ቁጥር ሀ ስለዚህ ማንም በሰው አይመካ ነገር ግን ሁሉ ሁሉ የእናንተ ነውና ይላል አሁን ተመልከቱ እግዚአብሔር ያደረገው ነገር ምንድን ነው ሁሉ የእናንተ ነው ዋዛሚን ሁሉ የናንተ ነው ሁሉም ነገር የናንተ ነው እንዴት እግዚአብሔር ሁሉም ነገር ሰጥተዋላ ሁሉ ነገር ያለው በቃል ውስጥ ነው ስለዚህ እግዚአብሔር ሁሉም የኔ ነው ብሏል የኔ የሆነ ሁሉ ደግሞ የናንተ ነው ብሏል ስለዚህ አሁን እኔና እናንተ ዘንድ ሁሉ ነገር አለን ማለት ነው ሁሉ ነገር ካለን ደግሞ በሁሉ ባለን ነገር ነው የምንንቀሳቀሰው የማንንም እርዳታ አንፈልግም የማንንም እንትን አንፈልግም ለማኞች አይደለንም እኛ ሁን ሁሉም የኛ የሆነ ነው በእምነት በመናገር የምናመጣነን እንደንትን እንደ ሰዎች አንመካ ማለት እንትና ዘመድ አለኝ እንትና ዘመድ የለኝም ወይም እንደዚህ ነው እንደዛ ነው እያለን ምክንያት አንሰጥም ሁሉ ኛ ነው ሁሉም ኛ ነው እንግዲህ መጽሐፍ ቅዱስ ሲናገር እንደዚያ ጳውሎስም ቢሆን አጵሎስም ቢሆን ኬፋም ቢሆን አለ አሁን የሚመለከተው ወይ አገልጋዮች የሆኑት ሁሉ የማናቸው ናቸው የእኛ ናቸው እያንዳንዳቸው የእኛ ናቸው ቀጥሎ ግን ያለው ከእኛ ውጭ የሆነ የሚገርመው ነገር እግዚአብሔር ግን እንድኖር ሰው የሰጠን የእኛ የሆነ ነገር ነው አተኩሬ እሱ እሱም ነው አለምም የኛ ነው የሚል ነው ዋሻ ጋዳስ ቴደ ካዶ ኮራዴ ለማይ አለምም የኛ ነው እንዴት ነው አለም የኛ የሆነው ብዙዎቻችን ስናስበው አለምና በሞላ ያለው ለእኛ ያስፈልገንም እኛ ከዓለም የወጣን ሰዎች ነን ስለዚህ ዓለም የሚባል ነገር ከእኛ ጋር መግባት የለበትም ና ልንገር አንተ ካሊያስከው ሌሎች ይዟታል አንተ ካልተጠቀም ሌሎች ይጠቀሙባታል ለምሳሌ በዓለም ስላለህ ነው የዓለምን ምግብ የምትበላው አይደለ እንዴ በዓለም ስላለ ነው የዓለም ጃኬትን የዓለም ልብስን ምትለብሰው በዓለም ስላለ ነው አለም ላይ ያለ መስሪያ ቤቶች የምትሄደው የምትሸጠው የምትገባው የምትወጣው ስለዚህ ዓለም ውስጥ እያለ እኔ ግን ከዓለም ምንም ነገር አልነካም ብትል ራስን ነው የምታሞኘው አይነን ጭፍና አታደርገው አይኖችን ክፈትና ከድሮ ክርስትና የሃይማኖት ሲስተም ከሆነው የሃይማኖት ሲስተም የሆነውን ነገር አውጣና ዓለምም የኔ ነው ለምንድን ነው እንደው ማታምነው እስቲ ዓለም የእኔ ናት ማለት ጀመር ዓለም ውስጥ ያለ ነገሮች ሁሉ ለእኔ ተፈቅዶልኛል እኔ ይይዛቸው ዘንድ ይገባል እኔ ላስተዳድራቸው ይገባል በኔ ዘንድ እግዚአብሔር ያስቀመጠው ኃይል አለ ስለዚህ መውረስ አለብኝ አለምን መውረስ አለብኝ ዓለም ክፋቷን ከዛም ደግሞ እንትኗን ለይቶ ማወቅ ያንተ ድርሻ ነው እንጂ በዓለም ያለው ነገሮች ሁሉ ያንተ ናቸው ተመልከት የዓለም ተጠቃሚ ሰው ዛሬ ቴሌቪዥን ቁጭ ብለ የምታየው የእግዚአብሔርን ቃል የምትሰማበት ዓለም ውስጥ የተሰራ የዓለም የሆነ ነገር ነው ለምንድን ነው ታዲያ ዛሬ ቀን አእምሮችንን እንድናስተካክል ወዳሉ አብዛኛው ክርስቲያኖች እኛ የሆንን ሰዎች በተለይ በእግዚአብሔር ቤት ውስጥ ብዙ የቆየን ከልጅነታችን የመጣን ሰዎች ስለ ዓለም ያለን ግንዛቤ ሮንግ ነው ዓለም እኮ እግዚአብሔር እኮ ለእኛ መኖሪያ አድርጎ የሰጠ ነው በዓለም ውስጥ እኮ ነው የእግዚአብሔር መንግስት ብሎ ያስቀመጠው እንዲህ ብሎ ተናገረ ኢየሱስም ሲናገር በዓለም ሳላችሁ ትጠብቃቸው ዘንድ ነገር ግን ከዓለም ሳላቸው ትጠብቃቸው ዘንድ ከዓለም ታወጣቸው ዘንድ አይደለም አለ ስለዚህ ዓለም ውስጥ ሆነን ግን የዓለምን ነገር ምን ከዓለም ካለው ነገር እንጠበቅ ነው ሁሉ ነገር ተፈቅዶልናል አንድ ነገር አስተውል ሁሉ ስለተፈቀደልን ሁሉ ነገር እንሆናለን ማለት አይደለም ለምሳሌ በአለም ያለ አላስፈላጊ የሆኑ ነገሮች ርካሽ የሆኑ ማለት ለእግዚአብሔር መንፈስ የማይመቹ ነገሮችን ኦኬ አትቀበል አትያዛቸው ያንተ አይሆኑ ነገር ግን በአለም ያለ መልካም ነገሮች ሁሉ አሉ አደለ እንዴ ለምን እነሱን አንወርሳቸውም ለምን ፕሮክሌም አናደርጋቸውም ለምን አንናገርባቸውም የእኛ ናቸው ብለን ለምን አንጮህም ለምንድነው የእኛ እንደሆኑ ማንናገረው ይሁላችሁ አንድ ትልቅ ነገር አስተውሉ የትኛውም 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 የመንፈስ ዓለም የድምፅ ዓለም ነው እግዚአብሔር የመንፈሱ ዓለም ውስጥ ያስገባው የድምፅ ዓለምን ነው እግዚአብሔርን መላእክቶች አይተውት አያቁም ወይንም እልፍ አላፋት መላእክታት ድምፁን የሚሰሙ ይላል መጽሐፍ ቅዱስ አንብቡት መጽሐፋችሁ ላይ ለምሳሌ ኤርሚያስ 9 10 11 ላይ ስትመለከተው ድምፁን የሚሰሙ ነው የሚለው ስለዚህ ድምፁን ነው የሚሰሙት እንግዲ አውስ ድምፅ የሚሰማ ነው እግዚአብሔር በድምፁ ነው የሚያስተዳድረው አለምን አንድ ቀን ፍጥረት ሁሉ እግዚአብሔርን አይተው አይተርፍም ስለሚል መላእክንም ጀምሮ ፍጥረት ስለሆነ እግዚአብሔር ብራሃን ነው ላይ አይችልም ስለዚህ ሁላችንም የምንተዳደረው በመንድነው ማለት ነው በድምፁ ነው እግዚአብሔር ድምፁን ነው ድምፁን ደግሞ የድምፁ ህይወት አለ የድምፁ ህይወት ካለ ደግሞ የመግዛት ህይወት አለ የሚገዛው በምኑ ነው ሲባል በድምፅ ነው ስለዚህ ነው የይሁዳ አንበሳ አንበሳ ምንድን ነው ሲባል አንበሳ በድምፅ ነው የሚገዛው በድምፅ ነው የሚያደርገው በድምፅ ነው ስራውን ሁሉ የሚሰራው እንግዲያው በጉልበቱ እንኳን ከሌሎች እንስሳ ያነሰ ቢሆንም እንኳን ነገር ግን ድምፁ ያስፈራቸዋል ያስበረግጋቸዋል ያሯሩጣቸዋል ከህይወታቸው ውስጥ ሀያልነታቸውን አቅማቸውን ይዘርፈዋል ከምኑ የተነሳ ከድምፁ የተነሳ እግዚአብሔርም በድምፁ በኩል ነው የሚሰራው ሀያል ነኝ ያለው ሁሉ ይሰበራል እነ ዝግባውን የእግዚአብሔር ቃል ሲመጣ ሲወርድ በሸለቆና በኮረብታዎች ላይ ዝግባውን እየቆረጠ እያለ ይመጣል በፊቱ ላይ የሚቆም አንድም ድምፅ የለም ስለዚህም አንድም አካል የለም ምክንያቱም ድምፅ ይቆርጧል እንደዚሁም ደግሞ መጽሐፍ ቅዱስ ሲናገር የሰውን መንፈስ ነፍስና ጥንትን ጅማትን ቅልጥምን እስኪወጋ ድረስ ሀሳብን እስኪመረምር ድረስ ድምፁ ይሄዳል ስለዚህ ድምፅ ነው የሚሰራው እግዚአብሔር በድምፅ ነው የሚጠቀመው እንግዲያ በድምፅ የሚጠቀም ከሆነ ለእኛም ያስረሰን ነገር ድምፅን ነው ድምፁ ምንድን ነው የሚለው እግዚአብሔር አለምን ምን ብላችኋል ናት ብሏል አለም የናንተ ናት ጳውሎስ ሲናገር እዚህ ጋር አለም የእናንተ ናት ካለ ሌላዎች አይደለችም ማለት ነው መጀመሪያ እኔ ነኝ ተጠቃሚ ማለት ነው በአለም ውስጥ ያለውን ነገር ተጠቃሚ እኔ ነኝ የተሻለውን ነገር ወራሽ እኔ ነኝ የተሻለውን ነገር እግዚአብሔር የሚያደርግ እኔ ነኝ አምናለው እኔ ዛሬ ቀን እናገራለሁ ከዚች ደቂቃ ጀምራችሁ የዓለምን የመውረስ ኃይልና አቅም ወረዴ እግዚአብሔር ሰጥቷችኋል ይቺ የምትሄዱበት መስሪያ ቤት ሆነ የትኛውም ቦታ የኛ ነው የኛ ነው በልስ ቦታው የኛ ነው መሆን እድል ተሰጥቶኛል እግዚአብሔር አዋጅን አውጇል በእኔ ላይ አውጆታል እያል መናገር እንጀምር እኔ ነግራችኋለሁ በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ የዓለምን የትኛው መልካም የሆነው ነገር ሁሉ የመውረስ ኃይልና አቅሙ የእናንተ ነው ነገ ላይ በኢየሱስ ክርስቶስን በከበረው መልክ እንገናኛለን በዚሁ አርስት ላይ እንገናኛለን ጋ ብለሽ